تمرتو يميت التابونا كهورايزن بلانتيشن تعاملنا تراتيزو بهدو ميت التال هورايزن بلانتيشن يتعام لك ليمو ببقى جمادرو دوينا ايو بحانا هورايزن بونا مرتو جاچنن بكوي سوپر ماركتنا بليلو جم يغبايا سفرا يغنيوتا على ما قفوك الناكالو جزوف ارشاچن يمرتال بليو نتي تتال بميدروك انفستمنت جروب هورايزن بلانتيشن سلام تامل کاچو چندیت ناتشو هیتوبیا تلویزیون کمیروک اینвестمنت گروپ کار بگر به مهون اردن نان تامیدر سال سامن تایو پروگرامات چن تجمع روال انگری وده هاگرات چن ایتالیا یو مرتوچ کاوچی گوالو نزیه مرتوچ وده هاگروس لماس کبات دگمو کفتنیا یهونا یا وچی منزاری که هاگرات چن یت ابگ آلمانه نه اینن ملمه کنن سنگری میروک اینвестمنت گروپ به ایتالیا یو مرتوچ لای به هاگروس تن و مامرت یهنن اند هاگری میاد آنی وچی منزاری ملمه کنن سپ جگوی سرانو اینن ماس ملکتو وال در آواچن تمسکن نبرت پروگرام ዘጋይ ተውልናል ተከታተለን እንመለስ የወጭና ገቢ ንግድ መመጣጠን ላንድ ሀገር ጤናማ የኢኮኖሚ እድገት አውንታዊ የሆነ ጉላስቷጹ ያበረክታል ለዚህም ሀገራት ምርትና ምርታማነታቸውን በማሳደግ የሀገሩስ ፍላጎትን በሀገሩስ ምርት ለማሟላት ከፍተኛ ጥረት ያደርጋሉ ዜጎቻቸው የሀገሩስ ምርት የመጠቀም ባህላቸውን እንዲያሳድጉም ያበረታታሉ ሀገራችንም የውጭ ንግድ ወይም የኤክስፖርት አቅሟን ለማሳደግ ከመታደርገው ጥረት ጎን ለጎን ከውጭ የሚገቡ ምርቶችን በሀገሩስ ምርት በመተካት የውጭና ገቢ ንግድ ሚዛኑን ለማስተካከል እየሰራች ትገኛለች። ዘመናዊ አሰራሮችን በመጠቀም ምርትና ምርታማነትን እያሳደገ የሚገኘው ሚድሮክ ኢንቨስትመንት ግሩፕ ምርቶቹን ወደ ውጭ በመላክ ከሚያስገኘው የውጭ ምንዛሬ ባሻገር ከውጭ ገቡ የነበሩ ምርቶችን በሀገር ውስጥ ምርት በመተካት የውጭ ምንዛሬ ወጪ የመቀነስ ስራ ይሰራል። በተለይ በግብርናው ዘርፍ ሻይ ቅጠል፣ የቲማቲም ድል፣ ቅመማ ቅመምና ሌሎች ከውጭ ገቡ የነበሩ ምርቶችን በሀገር ውስጥ ያመረተ ይገኛል። በውጭ ምርቶች ላይ ዲፔንድ የምናደርግባቸው የነበሩ ምርቶችን ከመተካት አቋያ ሚድሮክ ኢንቨስትመንት ኩባንያ ትልቅ አስተዋጽኦ ያበረከተ ይገኛል። ለምሳሌ በእርሻው ዘርፍ በፋብሪካ ተቀነባብረው ተመርተው የሚገበያ ላይ የሚቀርቡ ምርቶች ሀገር ውስጥ ፍላጎት አለ ሰፊ ፍላጎት ያን ከማሟላት አቋያ ያለን አንዱ አማራጭ ሀገር ውስጥ ማምረት ወይም ደግሞ ከውጭ ያን ክፍተት ለመሙላት ማስገባት ያለውን ክፍተት ከመሙላት አቋያ ለምሳሌ እንደ ቲማቲም ድል ማል ማላታ የመሳሰሉት ምርቶችን ሀገር ውስጥ ማምረት ጀምረናል እነዚህ ምርቶች ካሁን በፊት ምናስገባቸው የነበሩ እና ለነዚህ እናወጣው የነበረው የውጭ ምንዛሬ ለመቆጠብ አስችሏል ማለት ነው። በሚድሮክ ኢንቨስትመንት ግሩፕ የግብርናው ዘርፍ አካል የሆነው ላይኛዋሽ አግሮ ኢንዱስትሪ ድርጅት በስፋት የሚያመርተውን ቲማቲምና ብርቱካን እንደ ግብዓት በመጠቀም የቲማቲም ድልና ማርማራት እያዘጋጀ በተለይ ለሀገር ውስጥ ገበያው እያቀረበ ይገኛል። የምርት አትክልትና ፍራፍሬ ማቀነባበሪያ ሲታሰብ በዋናነት መጀመሪያም ሲመሰረት እዚህ አካባቢ የሚመረተው እንደው በእርሻችን የሚመረተውን አትክልትና ፍራፍሬ እሴት ጨምሮ ለገበያ ማቅረብ ነው። ከዚህ አንጻር ስናየው የማርማራታን የምናመርተው ከብርቱካን ነው ከተለያየ ብርቱካን ዝርያዎች ነው። እነዚህ የማርማራታን ምርቶች ከተቀባዮቻችን ደግሞ ከኛ አከፋፋዮች በቀጣታ ለመጨረሻ ተጠቃሚዎች ምርቱን ለሚጠቀሙት የሚደርስ ነው። ከዛ ውጪም ተላልቅ ዩኒቨርሲቲዎች፣ ሆቴሎች ሌሎችም ይሄንን ምርት ወስደው ቀጣታ ይጠቀማሉ። እንግዲህ ይሄን ምርት በአገር ውስጥ ማምረት ማርማራታ ወይም ደግሞ ማርማራታ ሊተካ የሚችል ምርት ከአገር ውስጥ ከውጭ ሀገር የሚገባውን በአገር ውስጥ በማምረት ከውጭ የሚገባውን ምርት የመተካት ስራ እየሰራን ነው። ምን ልገኙ በ
بوشوشنا بغمرو بميامرتو يشايك تل مرتم هاگراو يشايك تل فلاغوتنا موالتو تراتون يتبقى يشايك تل مرت ودوج يلاكي جنال كأمس نتب سوست شي تون بلاي لاغروس ديستريبيوتنا رقالن موالتو إيه تدراشن نتو سنناو بهولو مكللوج بس بطرف ما كبا بسايكر ديستريبيوت يارق ديالن بطني تاني غالن موالتو إيه كوج أبيمات عبلن بالناسبو كاسراولت اسكا هيا ميلين دولار اكبابي سبستيوشنال لو معناتنو سلازي يتلك امرتانو ليلا واكتو اغريسيفت 90% يا غريتني شاي ديماند مياقربو هي درجيت نو معناتنو بنزي بولو ترشاوچنا تچماريم نمو بزي اديس ابا الله فابريكا معناتنو ميدروك انفستمنت جروب بمانوفاكتشرنج زرفم كزي قدام كوچ غبو ينبرو يتشكركاري غوما የፕላስቲክ ተርሞስ ቆርቆሮ ካቻፕና ሌሎችን ምርቶች በሀገር ውስጥ ምርት በመተካት ላይ ነው በማንፋክቸሪንግ ዘርፉም ስንገባ የተለያዩ ቆርቆሮዎች ያመረተ ነው ለምሳሌ ኮስፒ እንደነዚህ አይነት ምርቶችን ያመርታ እነዚህ ምርቶች ካሁን በፊት የገበያ ፍላጎትን ለማሟላት ከውጭ ምናመጣቸው ምርቶች ናቸው ሙሉ በሙሉ ያን መሸፈን ባይቻል እንኳን በገበያ ውስጥ ያለውን ፍላጎት በተወሰነ መልኩ በመቅረፍ ለነዚህ ምርቶች የምናወጣው ነው እጭ ምንዛሬ ማዳን ይችላል። በሁሉም የሀገራችን ክፍል ለተለያዩ ተሽከርካሪዎች የሚሆኑ የተሽከርካሪ ጎማዎችን የሚያመርተው ሆራይዘን አዲስ በርካታ የውጭ ምንዛሬ ወጪ ማዳን እየቻለ ነው። ያጫችን እስከ 2 ቢሊዮን ብር ሊደርስ ይችላል። ይሄን ያህል ገንዘብ በውጭ ምንዛሪ ተተርጉሞ ማዳን ይችላል ማለት ሀገራችን የብሔራዊ ባንክ እና ከሌሎች መንግስታዊ መረጃዎች ያገኘነው መረጃ 170 ሚሊዮን ዶላር ድረስ በአመት የተለያዩ የጎማ ምርቶች ስለዚህ እኛ ባና ምርት ደግሞ ከዚህም በላይ ይሄዳል ስለዚህ 100% የውጭ ምንዛሪ ማዳን ላይ የተሰማራ ድርጅት ነው ማለት በተመጣጣኝ ዋጋ ጥራቱን የተጠበቀ ከየትኛውም ኮርነር ከመይመጣ ከየትኛውም ዓለም ከመይመጣ ጎማ ጋር መወዳደር የሚችል የተፈጠረ ጎማ የማልማት አንዱ ፕሮጀክት ነው ትሬካን ከሎካል ከማግኔት አንፃር ወይም ከአገር ውስጥ ከማግኔት አንፃር ሌላኛው ገበያውን የሚፈልገው ጎማ በተሟላ ሁኔታ ከማቅረብ አንፃር ኦል ስቲል ላይት ትራክ ራዲያል ጎማ ወይም የመለስተኛ የጭነት መኪና ሙሉ ለሙሉ የሽቦ ጎማ ወይም የራዲያል ስሪት ጎማ የምንለው በቀጣይ የምናየው ነው። ከዛው ጋር ተያይዞ ደግሞ የጭነት መኪናና የአውቶቡስ ጎማ የራዲያል ስሪት ጎማዎች ወይም ትራክ ኤንድ ባስ ራዲያል ጎማዎች እነዚህ እንግዲህ ፓይፕላይን ውስጥ ያሉ ወይም በሂደት ያሉ እንደቀደም ተከተላቸው የሚተገበሩ ናቸው። ከዚሁ ከማኑፋክቸሪንግ ዘርፍ ሳንወጣም ሚድሮክ ኢንቨስትመንት ግሩፕ ለህክምና ግብዓት የሚሆኑ ምርቶችን ያመረተም ለሀገር ውስጥ ገበያ ያቀርባል። ከመድሃኒት ምርት ጋር በተያያዘ የግሉኮስ ምርት አለ። ለምሳሌ በህክምናው ዘርፍ ወሳኝ ግብዓት ከሌለ የግድ ማምጣት አለ። ያን ከመተካት አቋያ አሁን ሚድሮክ ኢንቨስትመንት ግሩፕ ትልቅ አስተዋጽኦ አለ። ምርቱን ማቅረብ በቅርብ መቻሉ ብቻ ሳይሆን ለዛ የምናወጣውን ሃርድ ከረንሲ ከማዳን አቋያ ትልቅ አስተዋጽኦ ያበረከተ ያለ ድርጅት ነው። በተለይ ወርቅ በማምረትና ለውጭ ገበያ በማቅረብ ለሀገራው የውጭ ምንዛሬ ግኝቱ ከፍተኛ አስተዋጽኦ ያበረከተ የሚገኘው የማዕድን ዘርፍ ከውጭ ገቡ የነበሩ የግንባታ ማጠናቀቂያ ግብዓቶችን በሀገር ውስጥ ያመረተም ይገኛል። ማይኒንግም ዘርፍ በነገባ የምናበረድ ምርቶች ሀገር ውስጥ ተመርተው ሀገር ውስጥ ገበያ ይቀርባሉ። ኤስፒሲ የወለል ንጣፍ ለምሳሌ እነዚህ ምርቶችም በተመሳሳይ ከውጭ ለማመጣቸው የሚንችላቸው ምርቶች ነገር ግን በአሁን ወቅት ሚድሮክ ኢንቨስትመንት ግሩፕ ባሉት ኩባንያዎቹ ያመረተ ለሀገር ውስጥ ፍጆታ ያቀርባቸው ሚድሮክ ኢንቨስትመንት ግሩፕ በግብርና በማኑፋክቸሪንግ እና በሌሎችም ዘርፎች ከተሰማሩ ድርጅቶች በሚያመርታቸው ተኪ ምርቶች ከሚያስቀረው የውጭ ምንዛሬ ወጪ ባሻገር
زمناوي تكنولوجي بمعلمدنا إثيوبياوي بالمياوچين بمسلطن هاجراوي يوچ من الزاري وچن يكنسانو يوچ من الزارين كمادان انصار كشكت مرتوش غا بتيازن بتش ادلم ميدرو كاون موياوي اقم كمفطر اقوايا كاون بفيت كوچ يمنا متاچون بالمياوچ يوچ من الزاري يوطاباچوال ለጥናት የሚመጡ ኩባንያዎች የውጭ ምንዛሬ ይወጣባቸዋል አሁን በራሱ አቅም ለምሳሌ በማይኒንግ ዘርፍ ጥናት የሚያካሂዱ ሰርቬይ የሚያካሂዱ ኩባንያዎችና ባለሙያዎችን ይዞ እየተንቀሳቀሰ ያ ማለት ከውጭ አምጥተን በፊት እናሰራቸው የነበሩ ስራዎች እናገኛቸው የነበሩ አገልግሎቶችን አገር ውስጥ እንድናገኝ በማስቻል ይሄን አቅም በመፍጠር በራሱ ያዳነው ያለ የውጭ ምንዛሪ ያለ ይሄንም ከምርቶች ጎን ለጎን እንድናየው ነው በስራ አድል ፈጠራና በመስጉን ግብር ከፋይነቱ የሚታወቀው ሚድሮክ ኢንቨስትመንት ግሩፕ በቀጣይም ጥራት ያላቸውና ተወዳዳሪ ምርቶችን ለማምረት አቅዶ እየሰራ ይገኛል በቀጣይም ተወዳዳሪነቱን የጨመረ አሸናፊ ሆኖ ያገር ውስጥ ገበያን ከመሸፈን አንጻር የሚያቀርባቸውን የምርት አይነቶች ማስፋት መቻል አለበት በጥራት ተወዳዳሪ ሆኖ ከውጭ የሚመጡ ምርቶችን አሸንፎ ገበያ ውስጥ መቆየት የገበያ ድርሻውን ማስፋት መቻል አለበት ሶስተኛ አገር ውስጥ አምርቶ እንደሚሸጥ ተቋም አገር ውስጥ በማምረቱ የሚያገኛቸውን ኦፖርቹኒቲዎች ተጠቅሞ ወጪን በመቀነስ በተመጣጣኝ ዋጋ ህዝቡ ጋር ቀርቦ አሸናፊ መሆን መቻል አለበት እስካሁንም እነዚህ ነገሮች እየሰራ ነበር በቀጣይም ውድድሩ ከዚህ ይባሰ ይሆነ ስለሚሄድ ያን ታሳቢ ባደረገ መልኩ ይሄን የሚመጥን ስትራቴጂ ቀርጸው ኩባንያዎች እንቅስቃሴ ያደርጋሉ ተመልሰናል ተመልካቾች እንግዲህ ሚድሮክ ኢንቨስትመንት ግሩፕ እንደ ሀገር ያለውን የሻይ ቅጠል ምርት ፍላጎት ሙሉ ለሙሉ ማሟላት ይችላል ለዚህም ደግሞ የጉመሩና የውሽውሽ የሻይ ቅጠል ማምረቻና ማቀነባበሪያ ድርጅቶቹ ሚናቸው እጅግ የጎላ ነው ለመሆኑ የሻይ ቅጠል ያመራረት ሂደት ምን ይመስላል ባልደረባችን ተመስገንበት በውሽውሽ የሻይ ቅጠል ማምረቻና ማቀነባበሪያ ፋብሪካ ውስጥ ተገኝቶ አንድ ፕሮግራም አዘጋጅቶልናል ተከታትለን እንመለስ በደቡብ ምዕራብ ኢትዮጵያ ከፋ ዞን ውሽውሽ የሻይ ቅጠል ልማት ማሳ ውስጥ እንገኛለን። እዚህ የሻይ ቅጠል ማሳ በዚህ መንገድ ቅጠሉ እንዲበቅል ወይም ደግሞ እንዲለማ ከተደረገ በኋላ በባህላዊና በዘመናዊ መንገድ የሻይ ቅጠሉ እየተሰበሰበ ወደ ማቀነባበሪያ ፋብሪካ እንዲሄድ ይደረጋል። በማቀነባበሪያ ፋብሪካውም እንደ ደንበኞቹ ፍላጎት የሻይ ቅጠሉ ከተዘጋጀ በኋላ ለሀገር ውስጥና ለውጭ ገበያ ይቀርባል። ከዚህ ቀደም የሻይ ቅጠል ምርት ኢትዮጵያ ከውጭ ታስገባ እንደነበረ ይነገራል። ይህ ግን አሁን ላይ ታሪክ ሆኗል። ለዚህ ደግሞ ሚድሮክ ኢንቨስትመንት ግሩፕ በውሽውሽና በጉመሮ አማካኝነት ከፍተኛ የሆነ የሻይ ምርትን ለሀገር ውስጥም ለውጭ ገበያም በአሁኑ ወቅት ያቀርበ ይገኛል። አጠቃላይ የሻይ ቅጠል ያመራረት ሂደቱ ምን ይመስላል የሚለውንም ዛሬ ቅኝት እናደርጋለን። አብራችሁን ቆዩ። ሰላም ሰላም እንደምናለ እንኳን ደህና መጣችሁ እንኳን ደህና ቆያችሁ ሙልጌታ አባላለሁ የውሽውሽ ሻይ ልማት ስራ አስኪያጅ ነኝ በተለያየ መንገድ ነው የሻይ ቅጠል ከማሳው ላይ እየተሰበሰበ የሚታየኝና ምን አይነት መንገዶችን ነው የምትጠቀሙት የምትጠቀሙት አሰባሰብ ሂደት ስለሻዩ ጥራት የራሱ የሆነ ልዩነት የሚያመጣበት መንገድ አለ የአሰባሰብ ሂደቱ በጥራቱ ላይ ልዩነት አያመጣም የአሰባሰብ ሂደቱ የስራህን ቅልጣፌ ነው እሚያ ልዩነት የሚፈጥረው በማሽን ስትለቅም በቀን ብዙ መልቀም ትችላለህ በሰው ኃይል ደግሞ እንደዚህ በቀን ጣሳ ስትለቅም በቀን አነስተኛ መጠን ልትለቅም ትችላለህ አንድ ሰው አነስ ያለ መጠን ይለቅማል ከማሽኑ ማለት ነው ከዛ ውጪ ጥራትን በማምጣት ደረጃ በሁሉም በተመሳሳይ መስራት ይቻላል አሁን በዋናነት አራት አይነት የለቀማ ዘዴዎችን እንጠቀማለን አንደኛው በእጅ የመልቀም ነው እንደዚህ የመቀንጠስ በዚህ መልኩ ስታንዳርዱን የተጠበቀ ሻይ
በጀ መቀንጠስ ስራ በስፋት ይሰራል። ሁለተኛው በመቀስ የመልቀም ነው። መቀስ አለ ለዚህ ተብሎ የተሰራ መቀስ። ሶስተኛው በሞተር የሚሰራ አንድ ሰው የሚይዘው የመልቀሚያ ማሽን አለ። አራተኛው ደግሞ ሁለት ሰዎች የሚይዙት ተለቅ ያለ የሞተር መልቀሚያ ማሽን አለና በአራት ያለቃቀም ዘዴ ነው አሁን እዚህ ልማት ላይ ሻይ እየተለቀመ ያለው። ምን ያህል ሰራተኞችን አጠቃላይ ከማሳው ላይ ማቀናወሪያ ፋብሪካው ላይ ምን ያህል ሰራተኞችን አለ? አጠቃላይ ሰራተኛችን አሁን ያለው በእጃችን ወደ 4600 ሰራተኛ አለ። 560 አካባቢ የሚሆነው ቋሚ ሰራተኛ ነው። ወደ 4000 የሚሆነው ደግሞ 4100 አካባቢ የሚሆነው ጊዜያዊ ሰራተኛ ነው። በዚህ መልኩ ሲዝናል ሰራተኛ ሻዩን የሚለቅም ማለት ነው። ከዚህ ማሳ እንግዲህ ያው ሻዩ ይለቀማል፣ ተለቅሞ ወደ ማቀናበሪያ ይሄዳል። ከማቀናበሪያ በኋላ ደግሞ የደንበኞቹ ፍላጎት መሰረት በማድረግ እንግዲህ ለሀገር ውስጥ ገበያም ታቀርባላችሁ። አዎ። የደንበኞቻችሁ ሐሳብ እንዴት ነው? ደንበኞቻችሁ ስነማን ናቸው? በሀገር ውስጥ ትልቁ ደንበኛችን በሚድሮክ ኢንቨስትመንት ግሩፕ በኢትዮ አግሪሴፍት ሐላፊነቱ የተወሰነ የግል ማህበር ስር የሚሰራ አንድ የሻይ ማምረቻና ማቀነባበሪያ ፋብሪካ አዲስ አበባ ላይ አለ። ትልቁን በሀገር ውስጥ ሻያችንን የሚረከበን እሱ ነው። ከዛ ቀጥሎ ግን እዚሁ ሻይ እናሽጋለን እኛ። አሁን ላይ የሻይ ቅጠል ምርቱ ሙሉ ለሙሉ በሀገር ውስጥ መሸፈን እየተቻለ ማለት እንችላለን? አዎ 100%። ኢትዮ አግሪሴፍት ያው በሚድሮክ ኢንቨስትመንት ግሩፕ ውስጥ ሻይ የሚያለሙት ሁለት ትልልቅ ልማቶች አሉ። አንደኛው በካፓሲቲም በማሳ ስፋትም በፋብሪካ ብዛትም ትልቁ ይሄ ልማት ነው፣ ውሹ ሻይ ልማት ነው። አንደኛው ደግሞ ኦሮሚያ ክልል የሚገኝ ጉመሮ ሻይ ልማት አለ። ከነዚህ የሚመረተው ሻይ የሀገር ውስጥ ምርት ብቻ ሳይሆን በስፋት ወደ ውጭም ጭምር ኤክስፖርት ወደ ማድረግ ተገብቷል እና ከውጭ አሁን ሻይ ወደ ሀገር ውስጥ የሚገባበት ምንም እንትን የለም። በቂ ምርት ነው ለሀገር ውስጥ የሚቀርበው። ወደ ውጭ ትልልቅ ደንበኞች አሉን። ወደ ዩናይትድ ኪንግደም በስፋት ምርታችን እንልካለን። እኛ አሁን የማሽን መልቀሚያ ነው አይደለ? አዎ። የማሽን ሆኖ በአንድ ሰው የሚለቀምበት። አዎ። እንሞክረው እንዴ? ይቻላል። ትንሽ ብናገዘውም ጥሩ እኮ ነው ያሳየንና። ይቻላል። ይሄ በአንድ ሰው የምንለቅምበት የማሽን አይነት ነው። በሞተር ነው የሚሰራው፣ ግን አንድ ሰው ነው የሚይዘው። ሞተሯን ጀርባው ላይ ያዝላታል። ከዛ በኋላ ይሄ የሻዩ የሚገባበት ነው። እጆች ወደዚህ አጥቶ እጆች ይመስላል። አዎ። አይ እዚሽ ጋር ይያዛል። እዚሽ ጋር ይያዛል። አዎ። በዛ በኩል ነው ኦፕሬት የሚደረገው። ጥሩ። ለዘልና ለሞክረው እንግዲያ ላለማበላሽ ጥረት አድርጋለሁ። ወደዚህ እንዳትሄድ፣ ይሄ መቁረጫው ነው። እንዲህ ያለ ነው የሚቆረጥ። ዘመናዊ ነው በጣም። እኔ ሲሄድ ይታያል፣ በጣም ደስ ይላል። አያድግም እንዴ እንትኑ? ግን የሻይ ቅጠሉ ያው እንዳያድግ ስለሚደረግ እንጂ ያድጋል። ከለቀቀው እንደ የትኛውም ዛፍ ያድጋል፣ ግን አይለቀቅም። ኦልሬዲ በዚህ ሌቭል በየአራት ዓመቱ ይገረዛል። በየአራት ዓመቱ ስለሚገረዝ የማደግ እድል የለውም ማለት ነው። አይፈቀድለትም ማደግ። ስታንዳርድ የሚባለውን ሻይ ነው። ስታንዳርድ ስንት የቅጠሉ ወፈር ማለት ነው? አዎ። አይደለም፣ ሶፍት ነሱ። ከለሩ የምታየው ነው፣ ሶፍት ነው። ለምሳሌ ወደ ታች ወረድ ብትል ይሄ እንደዚህ አይነቱ ቅጠል ተቀላቅሎ ቢገባ ጥራቱ ላይ ትልቅ ኢፌክት አለው ማለት ነው። ወደ ከስታንዳርዱ ስታንዳርድ። ስለዚህ እንደዚህ አይነቱ አይገባም። የሚለቀመው እቺ ቀንበጧ ሲደመር ሁለት ቅጠል ነው። ይሄ ቅጠል የምታየው እንዲህ ሶፍት ነው። ስለዚህ ይሄ ወደ ፋብሪካ ገብቶ ሲፈጭ ስታንዳርዱን የጠበቀ ከሻይ ልታገኝ የሚገባውን ትክክለኛ ጣዕም፣ ትክክለኛ ከለር ታገኝበታለህ ማለት ነው። ለሀገር ውስጥና ለውጭ የሚቀርብ ተብሎ የተለያየ አይነት ያለቃቀም ወይም ደግሞ የፕሮሰሱ የማቀራረብ ሂደት ላይ ለውጥ አለ ወይስ ተመሳሳይ ነው? ተመሳሳይ ነው። ለሀገር ውስጥም ለውጭም ስታንዳርዱን ነው የምናመርተው።
ተመሳሳይ ምርት ነው ልዩነቱ ወደ ውጭ አሽገን መላክና ለሀገር ውስጥ ማቅረባችን ካልሆነ በስተቀር ለቀማ ሂደቱ ከዚህ በፊት የሆነ ጊዜ ልክቼኔም አይቼው ነበር ከሁለት አመት በፊትና የተለያዩ ነገሮች አሉ አዳዲስ ማሽኖች ተጨምረዋል ያለጋገር ሂደቱ ትንሽ ከፍ ያለ ነው ይህ የምርታማነቱ ላይ የሚያመጣው ለውጥ አለ ምን ምን አዳዲስ ነገሮች እየጨመራችሁ ነው ከምን ነው ወጨማል አዎ ምርታማነቱ ላይ በጣም ከፍተኛ ነው ለምሳሌ በቀን የምታመርተው የምትለቅመው ሻይ መጠን በሰው ብቻ ስትለቅምና በማሽን ስትለቅም ይለያያል ስለዚህ በከፍተኛ ሁኔታ ጨምሯል አሁን እኛ በቀን ከ90 እስከ 100 ሺ ኪሎ ግራም እንለቅማለን ማሽኖች በመኖራቸው መቀስ በመኖሩ እነዚህን በተወሰነ መልኩ ሜካናይዝድ በማድረጋችን የለቀማ ኤፊሸንሲያችንን ጨምረናል አሁን በመቀስ እየተለቀመ ነው እቺን መቀስ በሞክራት ከብዳለች አጣብ ትንሽ ላግዝ ያጠሩ ከስታንዳርድ እንዳላወርደው አይወርድም ቢፈጠር እንኳን ይጣራል የሚያጣሩ ስላሉ ማለት አዎ ተለቅሞ የሚሄደው ይጣራል ለምን ያለ ነው የምትመስለው አይ ደስ ይላል ስራችሁ በጣም ደስ ይላል በርታለ እሺ ከውጭ ይመጣ ነበር ከውጭ የሚመጣው ሙሉ ለሙሉ በሀገሩ ተተክቷል ያም አልፎ ደግሞ ወደ ውጭ መላክ ተጀምሯል ሻይ ቅጠል አዎ በስፋት እዛ ደረጃ እንደርስ ያደረገን ምን በመሰራቱ ነው ምን የተለየ ነገር ስለተደረገ ነው ብለ ታምናለ አንደኛ ኩባንያው ወይም ኢትዮ አግሪሴፍት ምርቱን በስፋት በማስተዋወቅ በመቻሉ ነው ብዬ አስባለሁ ሁለተኛ ደግሞ በአለም አቀፍ ገበያ ላይ ተወዳዳሪ የሆነ ምርት ማምረት በመቻሉ ነው የውጭ ደንበኞች እየተበረታቱ ምርታችንን እኛ ድረስ እየመጡ ነው ቴስት ያደረጉ ጣዕሙን እየቀመሱ ከለሩን እያዩ ያመራረት ፕሮሰሱን እያዩ የሰራተኛው ማኔጅመንት እያዩ ደንበኝነት የደንበኝነት ሁሉ እየገቡ እየተረከቡ ነው ያለውና በዋናነት ምርቱን የማስተዋወቅ ስራ ላይና ጥራቱን የማስተበቅ ስራ ላይ በስፋት መሰራቱ ለደንበኞች ለውጭ ደንበኞች መብዛት ምክንያት ሆናል ብዬ አስባለሁ ጥራት ለማስተበቅ ምን ተሰራ ዋናው እና ምን ዳክ ስራዎች ምርታማነቱን ለማሳደግስ ምን ተሰራ ቢባል ለቦን የሚጠቀሱ ነገሮች ምን እናቸው አሁን ባለው ሂደት ምርታማነቱን ለመጨመር የእንክብካቤ ስራዎች በጊዜው መስራት የአረም ቁጥጥር የገረዛ ስራ በጊዜው መገረዝ ያለበት ማሳ 4 አመቱን ጠብቀህ የምትገረዘው ከሆነ ለተከታታይ 4 አመታት የምትፈልገው ምርት ታገኛለህ እሺ አቶ ሙሉጌታ እንግዲህ ያው ብዙ ስራዎችን እየሰራችሁ እንደሆነ ነግራችሁናል በተለይ አሰራሩን በማዘመን ምርትና ምርታማነቱን ለማሳደግ በርካታ ስራዎች እየተሰሩ እንደሆነ ነው የምንረዳው አጠቃላይ በፋብሪካ ውስጥ ያለው ሂደት ምን እንደሚመስል ይሄ ምን መለከተው ቁጠል በምን መንገድ ተዘጋጅቶ ነው የምንጠጣውን ሻይ የሚመስለው የሚለውን ደግሞ ማየት ጓጉተናልና ወደዛ ሄደን ምን መለከተው ደስ ይለናል ይቻላል ጥሩ ወደዛውና አሁን የምታየው የሚጫነው ደግሞ ከማሳ እየተለቀመ ወደ ማልዘዣ የሚሄድ ሻይ ነው። አሁን ያ እኚህ አቶ ሚኪያስ ይባላሉ። የፋብሪካ ምርት ዝግጅትና የፋብሪካ ጥገና ዋና ክፍል ኃላፊ ናቸው። በጣም ደስ ብሎኛል ስለተገናኘን ስለዚህ ፋብሪካ ላይ ያለውን እንቅስቃሴ በደንብ ያስጎበኛል ማለት ነው። አዎ በሚገባ በጣም ጥሩ እንግዲህ የሻይ ምርት ላይ ከሚጠቀሱ ተቋማት መካከል ውሽውሽ አንዱ ነውና ምንድነው የሚመስለው የፋብሪካ ስራችሁ የሚለውን እሱ ለማየት ነው የመጣው እሺ ይቻላል ከመጀመሪያው ከአረንጓዴ ሻይ ከመንቀበልበት ከዚህ ከወይዘሪንግ ትራፍ ጀምሮ እስከ መጨረሻው ፕሮሰሲንጋችን ድረስ ሁሉንም ሂደት በሂደት እናያለን ትራክተር ተጭኖ ከመጣ በኋላ ወደ ወይዘሪንግ ትራፍ ሻይ የምንቀበልበት ቦታ ነው በዚህ መንገድ ሻይ ተጭኖ ይመጣል ሶ ወደ ወይዘሪንግ ትራፍ ላይ ይቀመጣል ወይዘሪንግ ትራፍ ላይ ከመስክ የመጣ ሻይ ያው እኛ ከምንፈልገው እርጥበት መጠን በላይ እርጥበት ያለው ሻይ ስለዚህ እርጥበቱን የምንቀንስበት ነው ከ75 እና 80% አካባቢ ሞይስቸር ይኖረዋል ከመስክ ሲመጣ ሶ እኛ የምንፈልገው 68 እና 70 ነው ሶ ያን ሞይስቸር የምናወርድበት ቦታ ነው የመጀመሪያው ፕሮሰሲንግም
የዚህ ሜካኒካል ሲፍተር አለ ምናልባት ከሻዩ ጋር ካረንጓዴ ሻይ ጋር የሚመጡ የተለያዩ ባዲ የሆኑ ነገሮች ቢኖሩ ይሄ ያንጓለለ የሚያወጣልን ነው ሜካኒካል ሲፍተሩን ፕሮሰስ ከጨረስን በኋላ የፍጭት ስራ ነው የሚቀጥለው ፕሮሰስ ከሜካኒካል ሲፍተሩ በዚህ በኮንቬየር በቤልት ኮንቬየር ከመጣ በኋላ ይሄ ሮተር ፌን ይባላል የፍጭት ስራውን የሚሰራልን ይሄ ነው ማለት ነው ኬሚካል ሪአክሽን የሚከናወንበት ቦታ ነው አንደኛ የምንፈልገውን ካለር ብላክቲ የምናገኝበት የምንፈልገውን የሻይ አሮማ የምናገኝበት የሻይ ቴስት የምናገኝበት ፋይበሩ ከወጣለት በኋላ የነበረው ሻይ ደግሞ በየምንፈልገው ግሬድ ይለያያል በድቀት መጠኑ ማለት ነው ሶ ይሄ ቫይብሮ ስክሪን ይባላል ዋን ፊት ነው ውስጡ ያሉት ሜንሾች አሉት ከአስር ጀምሮ አስር ሰላሳ ሁለት አርባ ስልሳ እያለ ቫይብሮ ስክሪኖች አሉት ያም ያው የሚወጣው ምርት ይወስነዋል ለዛ ነው በዚህ አማካኝነት የተለያየ የሻይ ግሬድ እንሰጣለን ማለት ነው ይሄ ያው የጥራት ቁጥጥር ክፍል ነው እዚህ የጥራት ቁጥጥር ክፍል ደግሞ የሚሰሩትን ስራዎች በዋናነት የጥራት ቁጥጥር ስራ ነው የሚሰራው ግን ምን ምን ፓራሜትሮች በደንብ ይታያሉ የሚሉትን ከቅምሻ ጀምሮ ያለው ነገር እናያለን ከመስክ ጀምሮ እስከ መጨረሻው ምርት እስከሚታሸግበት ድረስ ያሉትን ሂደቶች የምንቆጣጠርበት የምንከታተልበት ክፍል ነው በዋናነት እዚህ የሚሰሩ ስራዎች የቅምሻ ስራዎች ይሰራሉ እንደገና ደግሞ በፕሮሰስ ላይ ያሉ የእርጥበት መጠን የመለካት ስራዎች ከለር የማየት ይህ ኮንቲኒስ ፈርመንቴሽን ላይ የፈርመንቴሽኑ በቂ ፈርመንት ሆኗል አልሆነም ማድረቂያ ላይ ከገባ በኋላ በቂ ሙቀት አግኝቷል አላገኘም እርጥብ ነው አይደለም እነዚህ ነገሮች በሙሉ ይታያሉ እንደገና ደግሞ በቅምሻ ሂደት ደግሞ በቴስት የሚታወቁ በጣም የሚታወቁ ነገሮችን ቴስት እናደርጋለን እንደገና ደግሞ አሮማ ወይም ደግሞ መዓዛው ተገቢውን መዓዛ ይዟል አልያዘም የሚለውን እነዚህን ሁሉ የምናይባቸው ይህ ሁሉ የሚደረገው ከመታሸጉ በፊት እዚህ ያለውን ነገር ከጨረሰንና አፕሩፍ ከተሰጠን በኋላ ለገበያ ብቁ ነው ምርቱ ማለፍ ይችላል ተብሎ በኳሊቲ ኮንፈርሜሽን ወይም አፕሩቫል ካገኘን በኋላ ወደ ማሸጋ ሄደን የሸጋ ስራችንን እንሰራለን እዛ ማበጠሪያ ክፍል ሄደን ምን ምን ደግሞ እንደሚከናወኑ እናያለን ማለት ነው እንግዲህ ያለቀለት ምርት ነው ስለዚህ በመጨረሻ የምርት ማሸጋ ባጋችን አማካኝነት የመዘንን እናሽጋለን ማለት ነው ዴ ትንሽ ተጣመመ መሰለኝ አመሰግናለሁ በዚህ መንገድ ከመጀመሪያው እስከ መጨረሻው ስላስጎበኛችሁን እንግዲህ ተመልካቾቻችን በሚድሮክ ኢንቨስትመንት ግሩፕ ኢትዮ አግሪሴፍት ኃላፊነቱ የተወሰነ የግል ማህበር ስር የሚተዳደረው የውሽውሽ ሻይ ልማት ላይ ተገኝተን ያደረግነው ምልከታ ይህን ይመስል ነበረ። በአጠቃላይ ሻይ ቅጠል ከቦታው ከማሳ ተለቅሞ ወደ ማቀናበሪያ ፋብሪካ እስኪገባ ከገባም በኋላ ደግሞ ምን ምን ተግባራት ይከናወናሉ የሚለውን በዚህ መንገድ ቅኝት አድርገናል። በቆይታችን እንደተደስታችሁ ተስፋ እናደርጋለን። እንደሚታወቀው በተለይ ሚድሮክ ኢንቨስትመንት ግሩፕ በውሽውሽና በጉመሮ የሻይ ማዘጋጃና ማቀራረቢያ ፋብሪካዎች አማካኝነት የሀገር ውስጥ የሻይ ቅጠል ምርት ፍላጎትን ሙሉ በሙሉ መሸፈን ችሏል። ከዚህም ባሻገር ደግሞ በተለያየ መጠን ወደ ውጭ በመላክም የውጭ ምንዛሬ እንድናገኝ የራሱን ሁኔታ ያመቻቸ ይገኛል። በርካታ የውጭ ምንዛሬም እየተገኘ እንደሆነ ነው ከስራ ኃላፊዎቹ የተረዳ ነው። የዛሬው ቆይታችን በዚሁ ተጠናቋል። አብራችሁ ስለቆያችሁ ከልብ እናመሰግናለን። በራሱ ማሳ ተዘጋጅቶ በምግብ ኤክስፐርቶች ተቀምጦ በዘመናዊ ፋብሪካ የተቀነባበረው ሎሊ በጥራት ልቆ አድማሱን አስፍቶ ወደ እናንተ ቀረበ። ሎሊ ቺፕስ የሚወዱትና የሚመርጡት ጣዕም። ሎሊ ቺፕስ ጣዕምና ጤና በተለያየ ፍሌቨር በቤተሰብ የታመነ በሁሉም የተወደደ ሎሊ ምርጡን ያጣጥሙ። ከሚድሮክ ኢንቨስትመንት ግሩፕ
የዛሬው ፕሮግራማችን ይህን ይመስል ነበር። ፕሮግራሙን እየመራው ማሽ ታግርማ ብሪያችሁ ቆየው መልካም ጊዜ።